ስካላር ማልቲፕሊኬሽን ኦፍ ማትሪስስ እና ማትሪሶችን በምናበዛበት ጊዜ the following table gives the marks of next and ታደሰ out of 50 in 3 subjects በሶስት ሰብጀክቶች ከ50 የመጡትን የንግስትና የታደሰን ውጤት ነው የሚያሳየው english maths እና biology ላይ convert the mark of each subject of two students out of 100 ይሄ እንግዲህ ከ50 ነው ውጤታቸው ከመቶ ሲሆን ምን ይሆናል ውጤታቸው ስለዚህ ከመቶ ሲሆን ማለት ያለውን ውጤታቸውን በሁለት ማብዛት ነው ከ50 ከሆነ 50 ሲባዛ 2 ስለሆነ 100 የሚሆነው ስለዚህ የዚህ የኔክስት ያለ የታደሰ አለ 36 ከ50 የሆነው ከመቶ ስንት ይሆናል 36 ጊዜ 2 72 34 የሆነው 68 ይሆናል 40 የሆነው በሁለት 80 ይሆናል 42 የሆነው 84 38 የሆነው 76 ይሆናል 39 የሆነው 78 ይሆናል ስለዚህ ይሄንን ይመስላል convert the mark of each subject of the two students in the study subject out of 25 ይሄ mark ከ25 አስቀምጡ ይያለ ነው ደግሞ ከ25 ማለት ይሄ ከ50 ከሆነ ከ25 ማለት የ50 ግማሽ over 2 ነው የምናደርገው አቃያ 5 እንዲሆን ስለዚህ 36 ሲካፈል ለ2 18 ይሆናል 34 ለ2 17 ይሆናል 40 ለ2 20 ይሆናል 42 ለ2 21 ይሆናል 38 ለ2 19 ይሆናል 39 ለ2 19 ነጥብ 5 ይሆናል ስለዚህ ከዚህ አክቲቪቲ ምን ተማሪ each mark of both students by 2 for the first equation ለመጀመሪያው በሁለት አባዛን ሁለተኛውን በ1 over 2 አባዛን ወይንም ለሁለት አካፈለን ማለት ነው ስለዚህ multiplying a matrix ተማርን ማለት ነው multiplying a matrix by a number or scalar is defined በቁጥር ስናበዛ የሆነን matrix ስለዚህ matrix a ቢኖር እንደዚህና matrix ቢኖር እና k የሚባል ቁጥር ደግሞ ቢኖር the scalar multiple of a by k scalar multiple of a by k ሲባዛ ማለት ነው ወይንም k times a ምን ይሆናል k የሆነ ቁጥር ነው scalar የሆነ ቁጥር k by a ሲባዛ ያው a matrix a11 a12 a3 ያለ የሚቀጥል ይሆናል ስለዚህ ይሄ በk ቁጥር በሆነ ቁጥር ሲባዛ ምንድነው k ሁሉንም ታባዛለች k k አያችሁ ያ ማለት በቀላሉ ይሄ ማትሪክስ በሁለት ስናበዛ ማለት ነው እቺ ሁለት ሁሉንም ታበዛለች እና ያየነው ነው ስለዚህ ለምሳሌ ማትሪክስ ኤ ለዚህ ቢሆን ኬ ደግሞ ስካላር ቁጥር ቢሆን ዘን ኬ ታይምስ ኤ ምን ይሆናል ኬ ታይምስ ኤ ኬ ታይምስ ኤ ይሆናል ኬ ደግሞ ከሁሉም ጋር ያ ማለት ኬኤ ኬቢ ኬሲ ኬዲ ይሆናል ማለት ነው እያንዳንዱ ነው የሚያበዛው ለምሳሌ ማትሪክስ ኤ እንዲህ ያለ ቢ እንደዚህ ያለ ፋይንድ 3 ኤ ይላል 3 ታይምስ ኤ ኤ እንዲህ ከሆነ 3 ኤ ምን ይሆናል 3 ታይምስ ኤ ማን ነው 1 0 2 ኔጌቲቭ 3 ነው ስለዚህ ኤ ሲባዛ 3 ጊዜ 1 3 3 ጊዜ 0 0 3 ጊዜ 2 6 3 ጊዜ ማይነስ 3 ማይነስ ኔጌቲቭ 9 ይሆናል 3 ኤ እንደዚህ ይመጣል ማለት ነው እንደገና ኔጌቲቭ 2 ኦቨር 3 ኦፍ b ኔጌቲቭ 2 ኦቨር 3 ኦፍ b b ማለት ነው ይሄ ነው 2 1 1 ኔጌቲቭ 2 ኔጌቲቭ 1 3 ነው ይሄ በኔጌቲቭ 2 ኦቨር 3 በሚባዛበት ጊዜ ኔጌቲቭ 2 ኦቨር 3 ከእያንዳንዱ ጋር ኔጌቲቭ 2 ኦቨር 3 ታይምስ 2 ኔጌቲቭ 2 ኦቨር 3 ታይምስ 1 ኔጌቲቭ 2 ኦቨር 3 ታይምስ እንደገና 1 negative 2 over 3 times negative 2 negative 2 over 3 times negative 1 negative 2 over 3 times 3 ይሆናል እሺ negative 2 times 2 negative 4 over 3 ይሆናል ማለት ነው negative 4 over 3 negative 2 times 1 ያው negative 2 over 3 በ1 ሲባዛ እዚህኛውም negative 2 over 3 negative 2 negative by negative 2 times 2 4 over 3 ይሆናል
نيجاتيف بنيجاتيف يتفعل بوزيتيف تو اوفر 3 يولا ازي 3 ب 3 يتفعل نيجاتيف 2 يقرا سلازي اندزي يمطا نيجاتيف 2 اوفر 3 اوف بي بزينات ملكو يسرع اكتيفيتي 3.7 لاي ماتريكس ياله بي ياله زن فايند 3 تايمز اي بلس بي መጀመሪያ ምንድን ነው የሚደረገው ብራኬት ውስጥ ያለው ነው የሚሰራው 3 ታይምስ መጀመሪያ a plus b እንሰራ a plus b ማለት 0 ከ1 ጋር ነው የሚደመረው 1 1 ከ1 ጋር ነው 2 ኔጌቲቭ 1 ሲደመር 2 ፖዚቲቭ 1 2 ሲደመር 0 2 ይሄን በስንት እና በዛ ነው በ3 ስለዚህ በ3 እና በዛ ምን ያለው 3 አንድ ነው የሚያበዛል 3 ጊዜ 1 3 3 ጊዜ 2 6 3 ጊዜ 1 3 3 ጊዜ 2 6 36 36 ይሆናል ማለት ነው ሌላው 3a plus 3b n በ3 አባስቶ b ንም በ3 አባስቶ መደመር 3 ይሄን በ3 n ንም በ3 አባስቶ መደመር a በ3 ሲባዛ ስንት ይሆናል 3 times 0 0 3 times 1 3 times negative 1 negative 3 3 times 2 6 ይሆናል ይሄ 3 ነው 3 ቢ ስናደርግ ይሄን በ3 እናበዛ 3 times 1 3 3 times 1 3 3 times 2 6 3 times 0 0 ስለዚህ አሁን 3a plus 3b ማለት እነዚህን መደመር ነው ሲደመር 0 plus 3 3 3 plus 3 6 negative 3 plus 6 positive 3 6 plus 0 6 ይሆናል እሺ ሌላው ደግሞ 2 times 3 እሺ ከዚህ ምን እንረዳለን 3 a plus b ከ 3 a plus 3 b ጋር እኩል ነው ምን መጣ 3 6 3 6 እዚህም 3 6 3 6 ስለዚህ ምንድነው 3 times a plus b ማለት ከምን ጋር እኩል ነው ያው t3 a-ንም b-ንም ታበዛለች 3 times a plus 3 times b ከማለት ጋር እኩል ነው የሚለውን ጀነራላይዝ ማድረግ ይቻላል a ላይ ያለው b ላይ ካለው ጋር እኩል ስለሆነ ሌላው c ላይ 2 times 3a 2 times 3a መጀመሪያ 3 a-ን በ3 እናበዛና ከዛ በ2 እናበዛለን a እንዲያለ 3a ማለት a-ን በ3 ማብዛት 3 times 0 0 3 times 1 3 3 times negative 1 negative 3 3 times 2 6 ነው ይሄ ነው 3a ስለዚህ 2 times 3a ማለት እቺን 3a በስንት ማብዛት በ2 ማብዛት 2 ጊዜ 0 0 2 ጊዜ 3 6 2 ጊዜ negative 3 negative 6 2 ጊዜ 6 12 ይሆናል ይሄ ማን ነው 2 times 3a ነው ሌላው 2 times 3 times a ምን ይሆናል 2 times 3 6 times a ይሆናል ማለት ነው ወይንም 6a ይሆናል a-ን በስንት ማብዛት በ6 በ6 እናበዛ 6 ጊዜ 0 0 6 ጊዜ 1 6 6 ጊዜ ኔጌቲቭ 1 ኔጌቲቭ 6 6 ጊዜ 2 12 ስለዚህ ተመልከቱ ይሄ ከዚህ ጋር እኩል ነው 0 6 ኔጌቲቭ 6 12 ሶ ምን ማለት ነው 2 times 3a ማለት ሁለቱን ከ3 ጋር አባስተን 2 ጊዜ 3 times a ማለት ነው ቁጥሮችን ለብቻ አባስተን ማብዛት ከማለት ጋር እኩል እንደሆነ ጀነራላይዝ ማድረግ እንችላለን ከዚህ ኤግዛምፕል ተነስተን እሺ e ላይ 2 plus 3a 2 plus 3 ስንት ነው 5 ነው 5a ነው ስለዚህ ኤም በ5 እናብዛ 5 ኤም ምን ይሆናል ኤም በ5 ማብዛት ነው 5 ታይምስ 0 0 5 ታይምስ 1 5 5 ታይምስ ኔጌቲቭ 1 ኔጌቲቭ 5 5 ታይምስ 2 10 ይሄ 5 ኤ ነው እሺ ኤፍ ላይ 2a plus 3a መጀመሪያ 2a እንሰራለን ኤም በ2 አባስተን 2a ምን ይሆናል ኤም በ2 ማብዛት 2 ታይምስ 0 0 2 ታይምስ 1 2 2 times negative 1 negative 2 2 times 2 4 ይሆናል ከዛ 3a ማለት ደግሞ
ام بسري ما بزات سري equal to ام بسري سنة بزات سري times 0 0 سري times 1 سري سري times negative 1 negative 3 سري times 2 6 سلازي 2a plus 3 مالت ولتنم مدمرنا سنة مر 0 plus 0 0 2 plus 3 5 negative 2 minus 3 minus 5 4 plus 6 10 سلازي تمالكتو هي كزي جار 0 5 negative 5 10 يا مالب مالت 2a plus 3a مالت 2a plus 3a مالت ياو a a command نوعدل command كونا كوفشن تاچون وسدن 2 plus 3 times a كمالت جار اقل يهي كزي جار اقل اندونا generalize مارجن شلال ليلاو جيلاي 1a 1 times a مالت راسو a نو 1 times a مالب مالت ياو a نو هي راسو نيمي متا so properties ውስጥ እንገባለን ማለት ነው properties of scalar multiplication of matrices ምን ይመስላል r times a plus b ማለት ከምን ጋር እኩል ነው r a-ንም b-ንም ስታባዛ r a plus r b scalar multiplication is distributive over addition distributive property ይባላል ሌላው r plus a እንግዲህ r እና s ምንድን ናቸው real numbers ናቸው A matrix no? So that's the R plus X times A mallet R ka A gar S ka A gar siddham R A plus S A mahoni chila A distributive property no? Lela R S times A R na X kutar kono mun mallet chala S ka A gar abazu R times S times A mallet mi chala 1 times A yao A no የሚሆነ scalar multiplication of matrices and subtraction of matrices መቀነሰንም በምናይበት ጊዜ scalar multiplication negative 1 times a ያው negative a ነው የሚሆነው a plus minus a ያ ማለት a minus a ማለት ምን ይሆናል 0 ይሆናል matrix ላይም እንደዛ ያ ማለት minus a plus a ከማለት ጋር እኩል ነው እሱም 0 ነው ስለዚህ ይሄ ምን ያሳያል this implies negative A is additive inverse of A. Negative A. Yeah, A additive inverse now. Demaru 0. Is at all. The subtraction of two matrices A and B. A minus B is given by A minus B malat malat. A minus B malat. A plus minus B malat. Negative 1 sibaza B. Kamalat gar kul. በፕላስ እንደዚህ መስራት እንችላለን b በኔጌቲቭ 1 አባስተን ፕላስ ብናረግ a minus b ሚለውን ስለሚሰጠን ስለዚህ እዚህ ጋር ኤክሰርሳይዝ በመናይበት ጊዜ a matrix b እንደዚህ ያሉ determine the following ይላል 4 times a ምን ይሆናል ያው a በአራት ማብዛት ነው a በአራት ሲባዛ አራት ጊዜ 1 4 አራት ጊዜ 2 8 አራት ጊዜ 4 16 አራት ጊዜ 3 12 ይሆናል 4a እሺ ኔጌቲቭ 1 ኦቨር 3 b ማለት ይሄን በኔጌቲቭ 1 ኦቨር 3 ማብዛት ነው ኔጌቲቭ 1 ኦቨር 3 ታይምስ 3 ኔጌቲቭ 1 ኦቨር 3 ታይምስ 3 ምን ይሆናል 3 በ3 ይጠፋል ኔጌቲቭ 1 ይሆናል ኔጌቲቭ 1 ኦቨር 3 ታይምስ ኔጌቲቭ 1 ኔጌቲቭ በኔጌቲቭ ፖዚቲቭ 1 ኦቨር 3 ይሆናል ኔጌቲቭ 1 ኦቨር 3 ታይምስ 2 ኔጌቲቭ 1 ኦቨር 3 ታይምስ 2 ሁለት ጊዜ ኔጌቲቭ 1 ኔጌቲቭ 2 ኦቨር 3 ይሆናል negative 2 over 3 negative 1 over 3 1 over 3 times negative 4 negative by negative positive ይሆናል you know, 4 times 1 4 over 3 ይሆናል you know. 4 over 3 ይሆናል ሌላው 2a plus 3b a በ2 አባስቶ b በ3 ማብዛት ነው 2a n በ2 b በ3 አባስቶ መደመር ነው 2a ምን ይሆናል 2 ጊዜ 1 2 2 ጊዜ 2 4 2 ጊዜ 4 8 2 ጊዜ 3 6 ሲደመር 3b 3 ጊዜ 3 9 3 ጊዜ ኔጌቲቭ 1 ኔጌቲቭ 3 ጊዜ 2 6 3 ጊዜ ኔጌቲቭ 4 ኔጌቲቭ 12
እነዚህን ሁለቱን መደመር ነው 2 ሲደመር 9 11 ይሆናል 11 4 ሲደመር ኔጌቲቭ 3 1 8 እና 6 14 6 ሲቀነስ 12 ኔጌቲቭ 6 ይሆናል 2a plus 3b እንደዚህ ይመጣል ዲ ላይ ማትሪክስ ሲ ሳይዛት a plus 2c equal to b ማን a plus 2c ከb ጋር እኩል ከሆነ ማትሪክስ ሲ ስንት ይሆናል ነው የሲ ዋጋ እንግዲህ a እና b አለን ማትሪክስ ሲን እንድናገኝ ነው የተፈለገው ስለዚህ ሲን ለማግኘት a-ን ወደዛ መውሰድ ምን ይሆናል 2c ይቀራል equal to b a ወደዛ ሲሄድ ማይነስ a ሆኖ ይመጣል ስለዚህ c እንዲቀር over 2 over 2 እናደርጋለን ይጠፋል c ምን ይሆናል over 2 ማለት ምን ማለት ነው 1 over 2 ሲባዛ b minus a ነው መጀመሪያ b minus a ልን እንሰራለን ከb ላይ a ልን እንቀንሳለን b minus a ምን ይሆናል ከ3 አንድ ስንቀንስ 2 ከኔጌቲቭ 1 minus 2 ኔጌቲቭ 3 2 minus 4 ኔጌቲቭ 2 minus 4 minus 3 minus 7 ይሄ b minus a ነው b minus a በስንት እናብዛ በ1 over 2 1 over 2 of b minus a ይሄን በ1 over 2 ስናበዛ 1 over 2 times 2 1 ይሆናል 1 over 2 times minus 3 minus 3 over 2 ይሆናል 1 over 2 times minus 2 negative 1 ይሆናል negative 7 times 1 over 2 negative 7 over 2 ይሆናል ይሄ ማን ነው ማለት ነው ማትሪክስ ሲ ነው ማትሪክስ ሲ እንደዚህ ይሆናል 1 negative 3 over 2 negative 1 negative 7 over 2 ይመጣል ሌላው a minus 1 over 2 b ከa ላይ 1 over 2 b እንቀንሳለን መጀመሪያ ምን ማድረግ አለብን 1 over 2 b መስራት አለብን b እንደዚህ ነው 1 over 2 b ማለት ይሄን በ1 over 2 ማብዛት 1 over 2 times 3 3 over 2 1 over 2 times minus 1 negative 1 over 2 1 over 2 times 2 1 1 over 2 times 4 ያ 4 over 2 ማለት ነው negative 2 ይሆናል እሺ 1 over 2 b እንሰራ ስለዚህ ከ a ላይ ይሄን እንቀንሳለን a እዚህ ያለ a ሲቀነስ ይሄ ያ ማለት 1 ሲቀነስ 3 over 2 1 minus 3 over 2 ስንት ይሆናል negative 1 over 2 ይሆናል negative 1 over 2 ይሆናል 2 ሲቀነስ negative 1 over 2 2 ሲቀነስ negative 1 over 2 negative በnegative positive ይሆናል 2 plus 1 over 2 ይሆናል 2 times 2 4 plus 1 5 over 2 ሌላ 4 ሲቀነስ 1 3 3 ሲቀነስ ኔጌቲቭ 2 ማይነስ በማይነስ ፕላስ 3 ፕላስ 2 5 ይሆናል ስለዚህ a ማይነስ 1 over 2 b ኔጌቲቭ 1 over 2 5 over 2 3 እና 5 ይሆናል ሌላው 3a ማይነስ 2b 3a ማለት a በ3 አባስቶ a ማን ነው 1 2 4 3 ነው 1 2 4 3 minus 2b 2 times b ማን ነው 3 minus 1 2 negative 4 3 minus 1 2 negative 4 ይህን ማድረግ ነው በ3 እና በዛ ምን ይሆናል 3 በ1 3 3 በ2 6 3 በ4 12 3 በ3 9 ሲቀነስ በ2 2 በ3 6 2 በኔጌቲቭ 1 ኔጌቲቭ 2 ሁለት በሁለት አራት ሁለት በኔጌቲቭ አራት ኔጌቲቭ ስምንት መቀነስ ሲቀነስ ሶስት ሲቀነስ ስድስት ኔጌቲቭ ሶስት ሶስት ሲቀነስ ሲቀነስ ሁለት ሲቀነስ ሲቀነስ ፕላስ ያደርገዋል ስሪ ፕላስ ቱ ፋይቭ አስራ ሁለት ሲቀነስ አራት ስምንት ዘጠኝ ሲቀነስ ሲቀነስ ሲደመር ያደርገዋል ዘጠኝና ስምንት አስራ ሰባት
يكارتازين دينيو سدس يكنس يكنس ولت سدس يدمر ولت سمنتن عمس سيان سمن دازيونا لوتيتو ماتريكس ايه اندازي الله بيدمو الله find سري ايه سري تايمز ايه سندنا بسوس ما بزادنا ولونا ايهم بسوس سوس جيزي زيرو زيرو سوس جيزيان سوس سوس جيزي ولت سدس سوس جيزيان سوس سوس جيزي نيجيزي وان نيجيزي سوس سوس جيزي عرات اسرا ولت سوس جيزي امست اسرا امست سوس جيزيان بسوس سوس جيزي سدس اسرا سمست انديونا بي لاي دمو نيجيتيف 1 اوفر 2 بي مالت ايهم بنيجيتيف 1 اوفر 2 ما ابزات ياندالو نيجيتيف 1 اوفر 2 بوان نيجيتيف 1 اوفر 2 نيجيتيف 1 اوفر 2 بزيرو زيرو بوان بوان بزيرو زيرو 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 يلا بزيرو زيرو ب2 ولت بولت يطفال نيجيتيف 1 يونال مچرشال اندازي يونال مالت نو تيتو ليلو 3a plus 2b نو 3a زي الله 2b مسرات نو 2b هين بولت مابزات نو 2b مالت 2b equal to 2 ولا جزيان ولت 0 ولت ولت 0 0 0 0 ولا جزي ولت عرات يونا هين مدمر نو كمان غار كسري غار سيدمر تيو يونو تدمر على 0 سيدمر ولت ولت 3 نا 0 3 6 نا 2 8 3 نا 2 5 نيجاتيف 3 نا 0 نيجاتيف 3 12 نا 0 12 15 نا 0 15 3 نا 0 3 18 نا 4 22 3 بلس 2 بي እንደዚህ ሆነ እዚህ ያ ደግሞ 3a ማይነስ 2b አለ سري يالا توبي يالا هم مكنسنا كزيرو ولت يكنس نيجاتيف يونا نيجاتيف تو كنيجاتيف سوست زيرو اوكي سوست نو كسوست زيرو سيكنس ياو سوست نو نيون كسدست ولت سيكنس عرات كسوست ولت سيكنس عند كنيجاتيف سوست زيرو نيجاتيف سوست ከ12 0 12 ከ15 0 15 ከ3 0 3 ከ18 4 14 3 ማይነስ 2b እንዲሆናል 3 ፕላስ 2b ደግሞ እንዲሆናል ሌላው ማትሪክስ c ሳይዛት a ማይነስ 2c ኢኳል ቱ b a ማይነስ 2c b ነው የሚሰጥ ከሆነ c ማትሪክስ c ስንት ነው a ማይነስ 2c ኢኳል ቱ b ከሚለው ያው ሲ ኢንዲከር ምን እናረጋለን ቢ ወደዛ እንዴል ኔጌቲቭ 2c ኢኳል ቱ b ማይነስ a ይሆናል ሲ ኢንዲከር ኦቨር ኔጌቲቭ 2 ኦቨር ኔጌቲቭ 2 እናረክ c ምን ይሆናል ኔጌቲቭ 1 ኦቨር 2 ታይምስ b ማይነስ a ይሆናል ወይንም ኔጌቲቭ 1 ኦቨር ኔጌቲቭ ሲገባው ደስት ምን ይሆናል ኔጌቲቭ b ኔጌቲቭ ኔጌቲቭ ፕላስ a ይሆናል a ማለት ደግሞ 1 over 2 times a minus b ከማለት ጋር እኩል ነው ስለዚህ ሲዋጋ 1 over 2 times a minus b መጀመሪያ a minus b ነን እንሰራለን a minus b a minus b ሲሰራ 0 ሲቀነስ 1 negative 1 1 ሲቀነስ 0 1 2 ሲቀነስ 1 1 1 ሲቀነስ 1 0 negative 1 ሲቀነስ 0 negative 1 4 ሲቀነስ 0 4 5 ሲቀነስ 0 5 1 ሲቀነስ 0 1 6 ሲቀነስ 2 4 ይሄን በስንት ማብዛት ነው በሃፍ c ማለት half of 1 1 over 2 of a minus b ነው ስለዚህ ይሄን በሃፍ ስናበዛ እሺ 1 over 2 times negative 1 negative 1 over 2 ይሆናል በ1 1 over 2 ይሆናል በ1 1 over 2 ይሆናል በ0 0 ይሆናል በኔጌቲቭ 1 ኔጌቲቭ 1 ኦቨር 2 ይሆናል በ4 2 ይሆናል ሃፍ 5 ታይምስ 5 ኦቨር 2 1 ኦቨር 2 በ4 4 ኦቨር 2 2 ይሆናል ስለዚህ እንደዚህ ይመጣል ማለት ነው ማትሪክስ ሲ ይሄ ነው
እሺ እቺ ያን በራሳቸው ሰሩት a minus 5b ምን ይሆናል b በ5 አብዝቶ ከa ላይ መቀነስ ነው ሌላ ማትሪክስ a b c እንደዚህ ያሉ ዘን ዲተርማይን ይሄን ዋጋ 2a plus negative 3b plus 1 over 2c ማማረግን ያው 2a ይሄን በሁለት ማብዛት በ2 ስናበዛ ስንት ይሆናል ሁለት ጊዜ 1 ሁለት ሁለት ጊዜ ኔጌቲቭ 2 ኔጌቲቭ 4 ሁለት ጊዜ 3 6 ሁለት ጊዜ 0 0 ሁለት ጊዜ ኔጌቲቭ 5 ኔጌቲቭ 10 ሁለት ጊዜ 2 4 ሲደመር ኔጌቲቭ 3b ማለት ይሄን b በኔጌቲቭ 3 ማብዛት ኔጌቲቭ 3 ታይምስ ኔጌቲቭ 3 ኔጌቲቭ በኔጌቲቭ ፖዚቲቭ 9 ነው ኔጌቲቭ 3 ታይምስ 2 ኔጌቲቭ 6 በ1 ኔጌቲቭ 3 በአራት ኔጌቲቭ 12 በዜሮ 0 በኔጌቲቭ 2 ፖዚቲቭ 6 ከዛ ፕላስ 1 ኦቨር 2 ሲ ማለት ሲን በ1 ኦቨር 2 ማብዛት እሺ 1 ኦቨር 2 ታይምስ 2 1 ሃፍ ኦፍ 2 1 ሃፍ ኦፍ 0 0 ሃፍ ኦፍ 8 4 ሃፍ ኦፍ 0 0 ሃፍ ኦፍ ኔጌቲቭ 6 ኔጌቲቭ 3 ሶስት ሶስቱንም መደመር ነው ያው ስንደምር ተመሳሳይ ኮምፖነንቶችን ነው ይሄን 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 2 እና 9 11 እና 1 12 ኔጌቲቭ 4 ኔጌቲቭ 6 ኔጌቲቭ 10 ሲደመር 1 ኔጌቲቭ 9 6 እና ኔጌቲቭ 3 3 ሲደመር 0 3 0 ሲቀነስ 12 12 ኔጌቲቭ 12 ሲደመር 4 ኔጌቲቭ 8 ኔጌቲቭ 10 ሲደመር 0 ኔጌቲቭ 10 ሲደመር 0 ኔጌቲቭ 10 4 ሲደመር 6 10 ሲቀነስ 3 7 ይሆናል። በዚህ አይነት መልክ መስራት ይቻላል።